የተወደዳችሁ የብሪጅ ቲዩብ ቻናል ተከታታዮች ዛሬ ደግሞ ለአንደኛ ዓመት ዩኒቨርሲቲ ተማሪዎች የሚሆን ከባለፈው የቀጠለውን ሚድ ኤግዛም ፓርት 2ን አቀርብላችኋለሁ። ለዚህ ቻናል አዲስ ከሆናችሁ በየጊዜው የምለቃቸው ቪዲዮዎች በፍጥነት እንዲደርሷችሁ ሰብስክራይብ እንዲሁም የደወል ምልክቷን መጫናችሁን አትርሱ። ሌሎችም እንዲደርስ ሼር አድርጉት። ኦኬ ፓርት 1 እና ፓርት 2ን በክፍል 1 አቅርቤላችሁ ነበር። ዛሬ ደግሞ የመጨረሻውን ፓርት 3ን አቀርብላችኋለሁ። show all the necessary steps clearly and neatly while doing the following questions። ይህ ፓርት 3 ጥያቄዎችን የያዘ ፓርት ነው። Question number 11. Using mathematical induction prove that 2 plus 4 plus 6 up to n which is equal to n into n plus 1. ዩዚንግ ማቴማቲካል ኢንዳክሽን ይሄኛውን ስቴትመንት ትሩ መሆኑን አሳዩ እያለ ነው። ማቴማቲካል ኢንዳክሽን ለመጠቀም እንግዲህ ማስታወስ ያለባችሁ 3 ስቴፖች አሉ። እነዛን ስቴፖች ተጠቅመን ነው ይሄኛውን እኩል መሆኑን የምናሳየው። So the first step for n which is equal to 1 ምንድን ነው? ይሄኛው ትሩ ነው። እንደምታዩት ከዚህ ጋር ይሄኛው ኤክስፕሬሽን አለ፣ ይሄኛው ኤክስፕሬሽን አለ። ሁለቱ ኤክስፕሬሽን እንግዲህ እኩል ምን ከዚህኛው ተነሳ ይሄን ማድረስ አለባችሁ፣ ወይም ከዚህኛው ኤክስፕሬሽን ደረሳችሁ ከዚህኛው ኤክስፕሬሽን ከደረሳችሁ ይሄኛው ምንድን ማለት እንችላለን? እኩል ናቸው ማለት እንችላለን። ስለዚህ ኢንዳክሽን ስንጠቀም የመጀመሪያው ስቴፕ for n which is equal to 1 ይሄኛው ኤክስፕሬሽን ከዚህኛው ኤክስፕሬሽን ጋር እኩል ነው ወይ ነው። n አንድ ሲሆን ምንድን ነው ከዚህ ጋር ምክንያቱም ኢንዳክሽን ኦን ዘ ሴት ኦፍ ናቹራል ነምበር ላይ ስለሆነ አፕላይ የሚደረገው ኤን ከአንድ ጀምሮ ነው። 1 2 3 እያለ ሄዳል። ሶ ኤን አንድ ሲሆን ከዚህ ጋር ምንድን ነው የሚሆነው? ሌፍት ሳይድ ኤክስፕሬሽን ናቸው። ሌፍት ሳይድ ኤክስፕሬሽን 2 ታይምስ 1 2 ይመጣል። እዚህ ጋር እንደጻፍኩላችሁ እንደምታው 2 ታይምስ 1 ይመጣላችኋል። ራይት ሃንድ ኤክስፕሬሽን ላይ 1 ስትተኩ 1 ኢንቱ 1 ፕላስ 1 ይመጣል። ይችኛዋ 2 ትመጣለች። 2 ታይምስ 1 ይመጣል። እዚህ ጋር እንደጻፍኩላችሁ 1 ታይምስ 1 ፕላስ 1። ስለዚህ 2 ታይምስ 1 2 ይመጣል። ከዚህ ጋር ደግሞ 1 ታይምስ 1 ፕላስ 1 2 ይመጣል። ስለዚህ 2 which is equal to 2 ሆነ which is true። ስለዚህ መጀመሪያው ስቴፕ for n which is equal to 1 ትሩ መሆኑን እናሳያለን። ትሩ ሆኖልናል። ሰከንድ ስቴፕ assume that it is true for n which is equal to k. n which is equal to k ትሩ ነው ብለን እንነሳለን። የመጀመሪያ የሁለተኛው ስቴፕ ማለት ኢንዳክሽን አፕላይ ስናደርግ። ስለዚህ ያም ማለት n which is equal to k ማለት በk ቦታ በn ቦታ ላይ kን ሰብስቲቱት ማድረግ ነው። that is 2 plus 4 plus 6 up to 2k። ይሄ ማለት n which is equal to k ብዬ ስለተነሳው እዚህ ጋር n which is equal to k ሲምፕሊ በኤን ቦታ ላይ ኬን ነው የምትተኩት። 2k which is equal to k into k plus 1 ይሄኛው አሳምፕሽናችን ነው። በዚህ አሳምፕሽን መሰረት ሶስተኛው የምንፈልገው ምንድነው ወይም እናሳየው ምንድነው የሚለው እኔ we should show that it is true for n which is equal to k plus 1 n which is equal to k plus 1 የመጨረሻው ኔክስት ተርም ማለት ከk ቀጥሎ ያለው ተርም k plus 1 ነው። ከዛ ላይ ትሩ መሆኑን ነው የምናሳይ። ያም ማለት ክሌማችን 2 plus 4 plus 6 up to 2k plus 2k 2 into k plus 1 ማለት ሉክ ክሌማችን ይሄኛው ነው። በሌላ አባባል ሶስተኛው ስቴፕ ላይ ያለው ማለት ነው። ያ ማለት ከዚህ ላይ for n which is equal to k plus 1 ይሄኛው ኤክስፕሬሽን እንዳለ የትኛው ነው? እዚህ ጋር አስዩም ብዬ ያስቀመጥኩ ነው እስከ 2k ያለው ሉክ እዚህ ጋር እስከ 2k። ቀጣው ተርም ማን ነው? ከ2k ቀጣው ተርም ማን ነው? twice of k plus 1 ነው የምታደርጉት ከዚህ ጋር twice of k plus 1። ምክንያቱም እዚህ ጋር 2k ብሎ ከቀጣው ተርም ምንድነው? ከk ቀጥሎ k plus 1 ነው። ስለዚህ k plus 1 በስንት አባዙታላችሁ? በሁለት አባዙታላችሁ which is equal to ራይት ሳይዱ ላይ ማለት ራይት ሳይዱ ምክንያቱም n which is equal to k plus 1 ስላላችሁ በn ቦታ ላይ ነው ከዚህ ጋር k plus 1 የምትተኩት ከላይኛው ላይ ማለት ያ ማለት በn ቦታ ላይ k plus 1 into ከላይሳ k plus 1 ሲሆን k plus 1 plus እቺኛዋ plus 1 መጀመሪያ ላይ ያለችው ነች ነው። ስለዚህ ይሄኛው ይመጣል። ይሄኛው ደግሞ 1 plus 1 ሁለት ይመጣል። k plus 1 times k plus 2 ይመጣል ማለት ነው። k plus 1 times k plus 2 ያም ማለት እንግዲህ አላማችን ከዚህኛው ኤክስፕሬሽን ተነስተና እዚህኛው ኤክስፕሬሽን መድረስ ነው ማለት። ሶ ናው 2 plus 4 plus 6 plus up to 2k ከዚህ ጋር በብሉ ከለር የጻፍኩት plus 2 into k plus 1 which is equal to this one ሉክ እንግዲህ
የምናሳየው ከዚህኛዋ ተነስተን እዚህ መድረስ ነው። ከሌፍት ኤክስፕሬሽን ተነስተን ራይት ኤክስፕሬሽን ላይ መድረስ ነው። ስለዚህ ከዚህ ጋር በብሉ የጻፍኩት ምንድነው ነው አሳምሽን ከላይ ያስቀመጥኩን ዛት ኢዝ k ኢንቱ k ፕላስ 1 ነው። ይሄኛው ኤክስፕሬሽን እዚህ ጋር ይሄኛው ኤክስፕሬሽን ከማን ጋር እኩል ነው? ከk ኢንቱ k ፕላስ 1 እቺን እጠቀማለሁ። አስቱም ብዬ ያስቀመጡ ስቴፕ 2 ላይ። ስለዚህ አሁን በብሉ የጻፍኩት እዚህ ጋር k ኢንቱ k ፕላስ 1 ከዛ ይችኛው ኤክስፕሬሽን እንዳለ ተጠቀምኳት። ይችኛውን ማለት ነው እንዳለ ወሰድኩ እዚህ ጋር 2 ኢንቱ k ፕላስ 1 ይሆናል። ናው ሲምፕሊፋይ ዚስ ዋን። ይሄኛው ምን ማድረግ እንችላለን? as you see here k ፕላስ 1 ሚል ፋክተር አለን ከሌፍት ሳይድ ኤክስፕሬሽኑ እና ከዚህኛዋ ኤክስፕሬሽን እና ከዚህኛዋ ኤክስፕሬሽን ማለት ነው። ስለዚህ k ፕላስ 1ን ኮመን ፋክተር ማውጣት እንችላለን። k ፕላስ 1 ኢንቱ ከዚህኛዋ k እዚህ ጋር ሰጥቷል። ስለዚህ k ፕላስ 2 ይመጣል። k ፕላስ 1 ታይምስ k ፕላስ 2 which is the required result። ለምን የት ነው ምን ብዬቻለሁ? ክሌማችን አላማችን ከዚህኛዋ ኤክስፕሬሽን ተነስተን የት መድረስ ነው? ከዚህኛዋ መድረስ ነው። ስለዚህ ከዚህ ጋር ይሄኛውን አገኘን ወይም የምንፈልገውን አላማችንን አሳካን ማለት ነው። እንግዲህ ከዚህ ላይ እንግዲህ ኢንዳክሽን ሲጠቀሙ በዚህ መክተድ ወይም በሶስቱ ስቴፖች ተጠቅመን ነው ፕሩፍ የምናደርገው። so this one is true. It is true for any natural number a። ለማንኛውም ናቹራል ነምበር ይሄኛው ኤክስፕሬሽን ከማን ጋር እኩል ነው ማለት ነው? ከዚህኛዋ ኤክስፕሬሽን ጋር እኩል ነው። Okay, second question. If the team is late, it cannot play the game. If the referee is there, then the team can play the game. The team is late, therefore the referee is not there. Check the validity of the logical statement. ጥያቄው ቦርድ የተቀመጠ ሎጂክ ጥያቄ ነው። ይህ ጥያቄ ቫሊድ ነው ወይስ ኢንቫሊድ ነው እያለ ነው። ይህን ቫሊዲቲውን ቴስት ለማድረግ መጀመሪያ ይህን ቦርድ የተቀመጠውን ማቴማቲካሊ ኤክስፕረስ እናደርገዋለን። ያም ማለት ኮኔክቲቭ ተጠቅመነ ወዲ ማቴማቲካል ፎርም እንቀይረዋለን። ያን ለመቀየር ሌት be the team is late and q the team can play the game። ያ ማለት the team is late መጀመሪያ ላይ ቺኛዋ team is late የምትለው p ብለው second the team can play the game ብለው q አለን። ሶስተኛ ስቴትመንታችን the referee is there ይላል። ስለዚህ r አለን ማለት ነው። ሶስት ስቴትመንት አለን። ሌላው በኔጌሽን የተቀመጡ አሉ። ሁለተኛው ላይ እዚህ ጋር not play the game ይላል። not play the game the game ቢሎ እዚህ ጋር the team can play the game ይላል። ስለዚህ ኔጌሽን q አለን። ኔጌሽን q we have also negation r ኮንክሉዥናችን ላይ ኔጌሽን r አለ። therefore is not there እዚች ጋር። ስለዚህ ኔጌሽን ኦፍ rንም እናስቀምጣለን። ከዛ ይሄኛውን ተጠቅመነ ኮረስፖንዲንግ አርጉመንት ፎርሙ እናስቀምጣለን። ያም ማለት if the team is late it cannot play the game እያለ ነው። the team is late ምን ቢዋል ነው? p ቢዋል። it cannot play the game እያለ ነው። that cannot play the game ስለ ኔጌሽን q ነው። ስለዚህ p implies ኔጌሽን q አለን ማለት ነው። p implies ኔጌሽን q። ሌላስ if the referee is there then the team can play the game ነው። ስለዚህ r ቢዋለን r implies ምን አለን? then የሚለው ላይ implies ነው የምንጠቀም then the team can play the game ይላል። ስለዚህ q አለን r implies q አለን። ከዛስ ፉል ስቶፕ ብሎ the team is late ይላል። the team is late p አለን። therefore ኮንክሉዥናችን ኔጌሽን ኦፍ r አለ። ከዛ አሁን ያልነውን ስናስቀምጠው ይሄ ይሆናል። So the argument form is p implies negation q, r implies q, p, therefore negation of r. Here we have three premises. ሶስት ፕሪሚሶች አሉን። p implies negation q, r implies q እና p አለን። በእነዚህ ፕሪሚሶች መሰረት what is the truth values of negation of r? የኔጌሽን ኦፍ rን truth value ማወቅ ነው የሚጠበቅብን። ቫሊድ ወይም ኢንቫሊድ ለማለት ማለት ነው። ይሄኛውን አርጉመንት ቫሊድ ኦር ኢንቫሊድ ለመባል የኔጌሽን ኦፍ r
ትሩዝ ቫልዩ ማወቅ ይጠበቅባል። ኔጌሽን ኦፍ አር ትሩዝ ቫልዩ ለማወቅ ደግሞ የተሰጡንን እነዚህን ሶስቱን ኮምፓውንድ ሁለቱን ኮምፓውንድ ስቴትመንት እና እቺኛዋን ሲንግሏን ተጠቅመነ የኔጌሽን ኦፍ አር ትሩዝ ቫልዩን እንፈልጋለን። ሶ ዩዚንግ ፎርማል ፕሩፍ ሁለት አይነት ቴክኒክ ነው ያለው። አንዲን ሎጂካል ስቴትመንት ትሩዝ ቫልዩ ለማወቅ ያን ኮምፓውንዱን ወይም አርጉመንት ፎርሙን የተቀመጠውን ማለት ነው። የመጀመሪያው ዩዚንግ ትሩዝ ቴብል ነው። ሁለተኛው እንደገና ዩዚንግ ፎርማል ፕሩፍ ነው። ከዚህ ላይ ጥያቄው ኦፕን ነው። ትሩዝ ቴብል መጠቀም ትችላላችሁ፣ ዩዚንግ ፎርማል ፕሩፍን መጠቀም ትችላላችሁ። ነገር ግን እዚህ ጋር እኔ የምጠቀመው ዩዚንግ ፎርማል ፕሩፍ እንዴት ነው ይሄን ጥያቄ ቫሊዲቲውን የምናውቀው የሚለውን ፎርማል ፕሩፍን አሳያችኋለሁ። ሶ ፎርማል ፕሩፍ አፕላይ ስናደርግ ሁለት አይነት ስቴፕ ኮለመን አለን። የመጀመሪያው ኮለመን ላይ ስቴፕ እናስቀምጣለን። ሁለተኛው ኮለመን ላይ ደግሞ ሬዝን እናስቀምጣለን። ስለዚህ መጀመሪያ ላይ የምታስቀምጡት ምንድነው? ፕሪሚሶቹን ታስቀምጣላችሁ። ሶስት ፕሪሚሶች አሉ። ሙሉ ሶስቱንም ፕሪሚሶች ታስቀምጣላችሁ። ባይ ዲፎልት ፕሪሚሶቹ ምንድናቸው? ትሩ ናቸው። ስለዚህ ሶስት ፕሪሚሶች አሉን። ፒ ኢዝ ትሩ ከሲንግሉ እነሳለን። ከኮምፓውንዱ ለምሳሌ ሲንግል ካለና ሲንግሏ ላይ ሲምፕሊፋይድ ከሆነችው ተነስተነ ቀጣይ እንጽፋለን ሌሎቹ ነው። ሶ ፈርስት ስቴፕ ላይ ፒ ኢዝ ትሩ ሪዝናችን ፕሪሚስ ነው። ሁለተኛው ላይ ፒ ኢምፕላይስ ኔጌቲቭ ኪው ይላል ኢዝ ትሩ ቢኮዝ ፕሪሚስ። ሰርድ ስቴፕ አር ኢምፕላይስ ኪው ኢዝ ትሩ ቢኮዝ ፕሪሚስ። ከዛን በኋላ እነዚህን ፕሪሚሶች ተጠቅመን ምን እናውቃለን? የኪው ኔጌሽን ኪው አር ትሩዝ ቫልዩን እንፈልጋለን ማለት። ኔጌሽን ኦፍ አር ትሩዝ ቫልዩ ለማወቅ አርን የያዘው ፕሪሚስ የትኛው ነው? እዚህኛ ሶስተኛው ላይ አርን ይዞልናል። እዚህ ጋር ሶስተኛው ላይ አርን ይዞልናል። አር ኢምፕላይስ ኪው ኢዝ ትሩ ተብለናል። የአርን ትሩዝ ቫልዩ ለማወቅ የኪውን ትሩዝ ቫልዩ ማወቅ ይጠበቅብናል። የኪውን ትሩዝ ቫልዩ ደግሞ የት ላይ እናገኛለን? ሁለተኛው ላይ ማለት ነው። እና ማግኘት እንችላለን መፈለግ እንችላለን። ያ ማለት ፒ ኢምፕላይስ ኔጌሽን ኪው ኢዝ ትሩ ተብለናል። ይሄን ደግሞ ኪውን ትሩዝ ቫልዩ ለማወቅ የማን ያስፈልጋል? የፒ ትሩዝ ቫልዩ ያስፈልጋል። ፒ ትሩዝ ቫልዩ ኦልሬዲ ተሰጥቷል፣ ትሩ ተብለናል። ስለዚህ ፒ ምንድነው? እዚህ ጋር ትሩ ነው። ኔጌሽን ኪው አይታወቅም። ከዛ ይችኛዋ ፒ ኢምፕላይስ ኔጌሽን ኪው ኢዝ ትሩ ተብለናል። ፒ ትሩ ነው። ይሄኛው ኔጌሽን ኪው ምን ቢሆን ነው ይሄኛው ፒ ኢምፕላይስ ኔጌሽን ኪው ትሩ የሚሆነው? ስለዚህ ግዴታ ኔጌሽን ኪው ምን ሆነ አለበት? ትሩ መሆን አለበት። ኔጌሽን ኪው ፎልስ ከሆነ ይሄኛው ፎልስ ስለሚሆን ስለዚህ ኔጌሽን ኪው ግዴታ ትሩ ትመጣለች። ኔጌሽን ኪው ትሩ ሆነ ማለት ኪው ምንድነው ማለት ነው? ፎልስ ማለት ነው። ኪው ፎልስ ከሆነ ሉክ ኪው ኦልሬዲ ፎልስ አግኝተናል። ሶስተኛው ስቴፕ አር ኢምፕላይስ ፎልስ ትሩ የሚሆነው አር ግዴታ ምን ሆነ አለበት? ፎልስ መሆን አለበት። አር ፎልስ መሆን አለበት። አር ፎልስ ከሆነ ኔጌሽን ኦፍ አር ምን ይሆናል? ትሩ ይሆንልናል። ኔጌሽን ኦፍ አር ትሩ ይሆንልናል። ከዚህ ጋር ይዙና አስቀምጬላችኋለሁ። ኔጌሽን ኪው ኢዝ ትሩ አሁን ያልኩትም ማለት ባይ ሩልስ ኦፍ ኢምፕሊኬሽን ወይም ሞስት ፖነስ ዩዚንግ 1 and 2 ኢንፈረንስን ተጠቅመን ወይም ፎርማል ፕሩፍን ስንጠቀም እነዚህ ፕሪንሲፕሎች ወይም ሩሎች አሉ። ሞስት ፖነስን ተጠቀሙ ወይም ባይ ሩልስ ኦፍ ኢምፕሊኬሽን ዩዚንግ 1 and 2 ይሄኛው ኔጌሽን ኪው ምንድነው ማለት ነው? ትሩ ነው። አምስተኛው እንደገና ደግሞ ኔጌሽን ኦፍ አር ኢዝ ትሩ ነው ቢኮዝ ባይ ሩልስ ኦፍ ኢምፕሊኬሽን ኦልሞስት ቶለንስ ዩዚንግ 3 and 4 3 4 ምለው ስቴፕ ነው። ስቴፕ 3 እና ስቴፕ 4 ተጠቅመን ስለዚህ የኔጌሽን ኦፍ አር ትሩዝ ቫልዩን አወቅን ማለት አገኘን ማለት። ስለዚህ ይህ አርጉመንት ምንድነው ማለት ነው? it is a valid argument. the argument is valid። ስለዚህ ኮንክሉዥናችን ቫሊዲቲውን ቴስት አድርጉ ወይም ለዩ ቫሊድ ነው ኢንቫሊድ ነው ስለሚል ቫሊድ ይሆንልናል። the last question let z which is equal to 1 minus root 3i then find a the angle formed by the complex number with the positive x-axis, b the modulus of z, c the square root of c። የመጀመሪያ ስቴፓችሁ የተሰጣችሁ ኮምፕሌክስ ነምበር የት ኳድራንት ላይ ነው ያለው የሚለውን አይዴንቲፋይ ታደርጋላችሁ። ያም we have z which is equal to 1 minus 3i then z lays in quadrant 4 ኳድራንት 4 ላይ ነው ያለው። ለምን? ኤክስ ኮምፖነንት ከዚህ ጋር ወይ ኢማጂነሪ ፓርቱ ማን ነው?
ማይነስ ሩት 3 ያማት ዋይ የምንለው ማለት ነው። ሪል ፓርታችን 1 ነው። ኤክስ 1 ነው። ዋይ ማይነስ ሩት 3 በኦርደር ፔስ ስታስቀምጡት 1 ኮማ ማይነስ ሩት 3 የት ላይ ነው የሚገኘው? ኳድራንት 4 ላይ ነው። ኳድራንት 4 ላይ የሆነ አንግል ነው የምትፈልጉት ማለት ለጥያቄ ኤ ማለት ነው። ይሄኛውን በዲያግራም ስናስቀምጠው ይሄኛው ይሆናል። that is ኳድራንት 3 ላይ ነው። ተርሚናል ሳይዱ ከዚህ ጋር ተርሚናል ሳይዳችን ይሄኛው ማለት ነው ኳድራንት 4 ላይ ነው። ስለዚህ ኮምፖነንታቸው 1 ኮማ ማይነስ ሩት 3 ይሆንልናል። ይሄን አንግል ነው የምንፈልገው። what is theta or argument of z. so argument of z which is equal to tan inverse of real part over imaginary part ነው የምንለው። real ፓርታችን ማይነስ ሩት 3 ነው። ሪል ፓርታችን እንደገና ደግሞ 1 ሆነ። ኢማጂነሪ ፓርታችን ማይነስ ሩት 3 ሪል ፓርታችን 1 ነው። what is tan inverse of minus root 3 over 1? ይህን ጥያቄ ወይም የዚህን ቫልዩ ለማወቅ እንዴት እንሰራለን የሚለውን አንድ በጣም ጥሩ ቪዲዮ ሰርችላችኋለሁ። ከዚያ ተመልሳችሁ እንዴት የትሪጎኖሜትሪክ ፋንክሽን አንግልን እንፈልጋለን የሚለውን ከዛ ላይ ዲቴይል ማየት ትችላላችሁ። ኤኒዌይ tan inverse of minus root 3 over 1 which is equal to 300 ዲግሪ ነው ወይም ማይነስ 60 ዲግሪ ነው። ይሄኛው ማለት እንደምታወር ከ270 በላይ ከ360 በታይ መሆን አለበት። ያ ማለት 300 ዲግሪ ይመጣል ወይም ማይነስ 60 ዲግሪ because 360 ዲግሪ እና ማይነስ 60 ዲግሪ ምንድናቸው? እነዚህ ኮተርሚናል አንግል ናቸው። ኮተርሚናል አንግል ያልንበት ምክንያት the same initial side እና the same ተርሚናል ሳይድ ስላላቸው ስለ ኮተርሚናል ስለ ሪፈረንስ አንግልም ከዛው ላይ ስላለ ተመልሳችሁ ማየት ትችላላችሁ፣ መፈለግ ትችላላችሁ። ትሪጎኖሜትሪ ፋንክሽን በሚል ርዕስ የሰራሁት ቪዲዮ ስላለ ስለዚህ ቴታውን ኤ ላይ ጠይቋችኋል። the angle formed by the complex number with the positive x axis ይላል 360 ዲግሪ ወይም ማይነስ 60 ማለት ትችላላችሁ። b the modulus of z የኛውን ማይነስ 60 ዲግሪ ከማን ጋር እኮ ከኔጌቲቭ ፓይ ኦቨር 3 ጋር እኩል ነው። ቢ ስንመጣ ሞጁለስ ኦፍ ዚ ምንድነው ይላል። ባጭሩ ኖርሙ ነው ማለት ዋት ዘ ኖርም ኦፍ ዚ። ኖርም ኦፍ ዚ ስኩዌር ሩት ኦፍ እያንዳንዱ ኮምፖነንት ኢማጂነሪ ፓርት ስኩዌር ሪል ፓርት ስኩዌር ነው የምታደርገው። ስለዚህ ሪል ፓርታችን አንድ ነው፣ አንድ ስኩዌር። ኢማጂነሪ ፓርት ማይነስ ሩት 3 ነው፣ ማይነስ 3 ስኩዌር ታደርጋለህ። አንድ ራዲካል ታስገቡታላችሁ። ስለዚህ ስኩዌር ሩት ኦፍ 1 + 3 which is square root of 4 which is equal to 2 ይመጣል። ሬዲየሳችን ወይም ሞጁለስ ኦፍ ዚ ኦር ኖርም ኦፍ ዚ 2 ይመጣላችኋል። ሲ the square root of ዚ ስኩዌር ሩት ኦፍ ዚን ለመፈለግ ወይም ሩት ኦፍ ኮምፕሌክስ ነምበር እንዴት እንፈልጋለን ነው። ጄኔራሊ ሩት ኦፍ ኮምፕሌክስ ነምበር እንዴት እንደምንፈልግ አስቀምጥላችኋል እዚህ ላይ ፎርሙላውን። አር which is equal to ሞጁለስ ኦፍ ዚ ነው ወይም ኖርም ኦፍ ዚ ነው። ስንት አግኝተናል? 2 ነው። 2 አግኝተናል። ሰከንድ ኢን ጄኔራል the nth root of z is given by ck which is equal to r times r the power of 1 over n times e the power of I into theta over n plus 2k pi over n። ችኛዋን ፎርሙላ ተጠቅመን ነው ሩት የምንፈልገው የአንድ ኮምፕሌክስ ነምበር። what is n? n ከስንት ነው የሚጀምረው? 2 3 4 እያለ ይሄዳል። k ማለት እንደገና 0 1 2 እስከ n - 1 ይሄዳል። ስለዚህ ይሄኛው ኦለር ኤክስፕሬሽን ነው ወይም ኤክስፖኔንሻል ኤክስፕሬሽንስ ኦፍ ዘ ኮምፕሌክስ ነምበር። ኤኒዌይ ሲኬን የምንፈልገው ወይም ሩት የምንፈልገው በዚህኛው ፎርሙላ ተጠቅመን። ስለዚህ ኬ ምንድነው ነው እኛ እዚህ ላይ እየተጠየቅነው፣ ኤን ምንድነው፣ ቴታ ምንድነው፣ ከዛ አር ምንድነው የሚለውን በደንብ አይዴንቲፋይ ካደረግን በኋላ በቀላሉ እዚህኛዋን ቴክኒክ ወይም እዚህኛዋን ፎርሙላ ተጠቅመን መፈለግ እንችላለን። ሶ hence ck which is equal to ኦልሬዲ ከላይ ያስቀመጥኩ ነው ከማን ጋር እኩል ነው ከዚህኛዋ ማለት ይሄኛው በኤክስፖኔንሻል ፎርም የተጻፈ ነው። ይሄኛው እንደገና ደግሞ በፖላር ፎርም በዚህኛው ይሄኛውን ፎርሙላ መጠቀም ይችላልላችሁ። ይሄኛውን ፎርሙላ መጠቀም ይችላል። ተመሳሳይ ነው።
ሶ ይሄኛውን ወደ ኤክስፖኔንሻል ፎርም የተቀመጠው ማለት ነው። ሂር አር ዘ ፓወር ኦፍ 1 ኦቨር ኮዝ ቴታ ኦቨር ኤን ፕላስ 2 ኬ ፓይ ኦቨር ኤን ፕላስ አይ ኢን ታይምስ ሳይን ቴታ ኦቨር ኤን ፕላስ 2 ኬ ፓይ ኦቨር ኤን ወይ ኤን which is equal to 2 ነው። ለምን ስኩዌር ሩት ስለተባለች ኤን ስንት ነው? 2 ነው። ኬ እስከ ስንት ሄዳል? እስከ ኤን ማይነስ 1 ነው። ኤን 2 ሲሆን እስከ ስንት ሄዳል ማለት ነው? እስከ 1 ሄዳል። ኬ 0 1 ማለት ከዛ በኋላ ስቴፕ ባይ ስቴፕ ኢፍ ኬ which is equal to 0 ምንድን ነው ሩቱ? ሲኬ which is equal to ይሄኛውን ሲምፕሊፋይ ስናደርገው ነው። ሲኬ which is equal to the power 1 over 2 በኤን ቦታ ላይ ቱንያ አስገብቻለሁ። ከዛ ቴታ እንደገና አላችሁ። ቴታ ማንኛውን የተጠቀምኩት ማይነስ ፓይ ኦቨር 3 ወይም ማይነስ 60 ዲግሪ ነው የተጠቀምኩት። ከዚህ ላይ ተመሳሳይ ስለሆነ 360 ዲግሪ እና ይሄኛው ተመሳሳይ ስለሆነ ከዚህ ጋር የምጠቀመው ምንድነው ችኛዋን ነው። አዛቲ ኔጌቲቭ ፓይ ኦቨር 3 ኔጌቲቭ ፓይ ኦቨር 3 ፕላስ ኦቨር 2 ፕላስ 2 ኬ ፓይ ኦቨር 2 ይሄ ማለት ደግሞ ቱ ዘ ፓወር 1 ኦቨር 2 ማለት ስኩዌር ሩት ኦፍ 2 ነው። ስኩዌር ሩት ኦፍ 2 ታይምስ ዚስ ዋን ነው። ይሄኛው እንደገና ወደ ፖላር ፎርም ኮንቨርት ማድረግ ትችላላችሁ። ሶ ኢፍ ኬ which is equal to 0 ሲ 0 ይሆናል። ኬ 0 ሲሆን ሲ 0 ይሆናል። ሲ 0 በኬ ቦታ ላይ 0 ማስገባት እዚህ ጋር ኬ ምን አለ 0 አላችሁ። ስለዚህ ይሄኛው እንዳለ ይሄ ተርም 0 ይመጣላችሁ። ማን ብቻ ይቀራል? ማይነስ ፓይ ኦቨር 6። ስለዚህ ስኩዌር ሩት ኦፍ 2 ታይምስ ኢዝ ፓወር ኦፍ አይ ኢንቱ ማይነስ ፓይ ኦቨር 6 ማለት ይሄኛው ደግሞ ወደ ፖላር ፎርም ኮንቨርት ስታደርጉት ችኛዋ ትመጣላችኋል። ስኩዌር ሩት ኦፍ 2 ታይምስ ዚስ ዋን ኮዝ ማይነስ ፓይ ኦቨር 6 ፕላስ አይ ሳይን ማይነስ ፓይ ኦቨር 6። ከዚህ ላይ ማስታወስ ያለባችሁ ወይም መጠንቀቅ ያለባችሁ ኮዝ ፋንክሽን ምንድን ነው? ኮዝ ፋንክሽን ኢቨን ፋንክሽን ነው። ኢቨን ሲሆን ይሄኛውን ምን ይሆናል ማለት ነው? ኮዝ ፓይ ኦቨር 6 ጋር እኩል ነው። ሳይን ፋንክሽን እንደገና ደግሞ ኦር ነው። ኦር ከሆነ ምን ይመጣን ይችላል? ማይነስ ያመጣዋል ማለት ሳይን ፓይ ኦቨር 6 ያ ማለት ሩቱ ታይምስ ኮዝ ፓይ ኦቨር 6 ማይነስ አይ ሳይን አይ ሚን እዚህ ጋር ፓይ ኦቨር 6 ነች which is equal to square root of 2 times 3 over 2 ይመጣላችኋል። ያ ማለት ኮዝ ፓይ ኦቨር 6 ስንት ነው? ኮዝ 30 ዲግሪ ስንት ነው? ሩቱ አይ ሚን ሩት 3 ኦቨር 2 ነው። ማይነስ አለ ሳይን ፓይ ኦቨር 6 ያ ማለት ሳይን 30 ዲግሪ ስንት ነው? 1 ኦቨር 2 ይመጣል አይ ይሆናል። ከዛ በሩቱ አባዙት። በሩቱ ውስጥ ሩቱ ታይምስ ሩት 3 ሩት 6 ይመጣል። ሩቱ ታይምስ 1 ሩቱ ይመጣል። ታታቸው ከዚህ ጋር እንደምታዩት ቱ ነው። ስለዚህ 2 ማይነስ ስኩዌር ሩት ኦፍ 2 ኦቨር 2 አይ ይሆንላችኋል። ሪፓርታችሁ የዚህ ስንት ነው? ይሄኛው ነው። ኢማጂነሪ ፓርቱ ደግሞ ማይነስ ሩት 2 ኦቨር 2 ይሄ አንዱ ሩት ነው። ሌላኛው ኢፍ ኬ which is equal to 1 የሚለው ላይ ትፈልጋላችሁ። ሲ1 ይሆናል። ሲ1 which is equal to ሲምፕሊ በኬ ቦታ ላይ አንድ አስገቡ። እዚህ ጋር አንድ ሲሆን 2 ፓይ ኦቨር 2 ይመጣላችኋል። በላባል ፓይ ይመጣል ማለት ኔጌቲቭ ፓይ ኦቨር 6 ፕላስ ፓይ እዚህ ጋር የጻፍኩላችሁ። ከዚህ ሺኛዋን ደግሞ ሲምፕሊፋይ አድርጓት። ሺኛዋ 5 ፓይ ኦቨር 6 ይመጣላችኋል። ይሄ ማለት ወደ ፖላር ፎርም ስታስቀምጡ 5 ፓይ ኦቨር 6 ፕላስ አይ ታይምስ ሳይን ፓይ ኦቨር 6 5 ፓይ ኦቨር 6 የት ኳድራንት ላይ ነው የሚገኘው? ኳድራንት 2 ላይ ነው የሚገኘው። ኳድራንት 2 ላይ ኮዝ ቫልዩን እና ሳይን ቫልዩን ትፈልጋላችሁ። ኳድራንት 2 ላይ ሩቱ ኢንቱ ሉክ ይህኛውን የ5 ፓይ ኦቨር 6 ሪፈረንስ አንግሉን ትፈልጋለች። ኮዝ ኳድራንት 2 ላይ ኔጌቲቭ ነው፣ ሳይን ፖዚቲቭ ነው። የ5 ፓይ ኦቨር 6 ሪፈረንስ አንግሉ ፓይ ኦቨር 6 ነው። ማይነስ ፓይ ኦቨር 6 ፕላስ አይ ታይምስ ሳይን ፓይ ኦቨር 6 which is equal to ሩት 2 ታይምስ ኪኛዋ ኮዝ ፓይ ኦቨር 6 ከላይ እንደፈለግነው ምን ይመጣልናል? ሩት 3 ኦቨር 2 ይመጣል። ኔጌቲቭ ከዚህ ጋር ስላል ኔጌቲቭ ያደርገዋል። ፕላስ 1 ኦቨር 2 አይ ይመጣል። ከዛ መጨረሻ ላይ ሲምፕሊፋይ ስታደርጉ እቺኛዋ ትመጣላችሁ። ስለዚህ ኢፍ ኬ which is equal to 1 ck አይ ሚን c1 ማይነስ ሩት 6 ኦቨር 2 ፕላስ ሩት 2 ኦቨር 2 አይ ይመጣላችሁ። ስለዚህ ኮምፕሌክስ ነምበሩ የተሰጣችሁ ኮምፕሌክስ ነምበር ሩቱ ምን ይሆናል ማለት ነው? 1 ሩት 6 ኦቨር 2 ማይነስ ሩት 2 ኦቨር 2 አይ ኤንድ c1 which is equal ማይነስ ሩት 6 ኦቨር 2 ፕላስ ሩት 2 ኦቨር 2 አይ ይሆንላችኋል ማለት ይህ ተጠየቃችሁት ሩት ኮምፕሌክስ አይ ሚን ስኩዌር ሩት ስለተባላችሁ ሁለት ሩት አግኝታችኋል። ሲኖት እና ሲዋን አንግሉድ እንዴት እንፈልጋለን የሚለውን ቅድም እንደነገርኳችሁ
ሌላ ቪዲዮ በደንብ ስለ ትሪጎኖሜትሪክ ፋንክሽን ገለጻ የሰጠሁት ወይም ያቀረብኩበት ቪዲዮ ስላለ ከዛ ላይ የብሪቲው ቻናል ተከታታዮች ይህን ቪዲዮ ከወደዳችሁት ላይክ እንዲሁም ለሌሎች ጓደኞቻችሁ እንዲደርስ ሼር አድርጉት። እንድሰራላችሁ የምትፈልጉት ካለ ደግሞ ኮሜንት ቦክስ ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ፣ ሰላም ሁኑ።